ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ በመለው አለም የምትገኙ የኢትዮ ኒውስ ተከታታዮቻችን በያላችሁበት ሁሉ ሰላሙን እየተመኘን የኢትዮ ኒውስ ሰበርና ወቅታዊ መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ መድረስ ጀምራሉ እስከ ፍጻሜው አብራችን ቆዩ ቅድሚያም የማህበረ ቅዱሳ ነጭ ሮ ማዕከል አገልጋይ ዶክተር እንዳሻው ዘርፉ መታሰራቸው ሰምተዋል በኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የሰንበት ትምህርት ቤቶች ማደራጃ መምሪያ ማህበረ ቅዱሳን ጭሮ ማዕከል አገልጋይ የሆነው ዶክተር እንደሻው ዘርፉ በትላንትና ሁለት በጸጥታ አካላት መወሰዱ ተገልጿል አገልጋዩ ትላንት አምስት ሰዓት አካባቢ ለጥያቄ እንፈልጋለን ተብሎ በጸጥታ አካላት ከስራ ቦታ መወሰዱ ተገልጿል ሌላው የኢትዮጵያ ፕሬዚዳንት ወርቅ ዘውዴ በሀገሪቱ የሃይማኖት ጉዳይ የእምነት መሪዎችና የሃይማኖቱ ተከታዮች ጉዳይ ነው ሲሉ ገልጸዋል ፕሬዚዳንቷ ይህን ያሉት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አባቶች መካከል ችግር ከተከሰተ በኋላ ሰኞ የካቲ 6 ቀን 2015 .ም በይፋዊ የማህበራዊ ሚዲያ ገጻቸው ላይ ባሰፈሩት መልእክት ነው በተጨማሪም ፕሬዚዳንት ወርቅ ዘውዴ ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፓትሪያርክ አቡነ ማቲያስ ጋር እሁድ የካቲ 5 ቀን 2015 ዓም ተገናኝተው መ መወያየታቸው ተገልጿል ፕሬዚዳንት ወርቅ ዘርና ሃይማኖትን ለፖለቲካ ጥቅሟል ቀይ መስመር መተላለፍ ነው ሲሉ በጽፈት ቤታቸው ማህበራዊ ትስር ገጹ በኩል አስተያየታቸውን ገልጸዋል የሃይማኖት ጉዳይ የቤተ እምነቶች አባቶችና ምእመናን ጉዳይ መሆኑን የገላጾት ፕሬዚዳንቱ የሀገሪቱን ባህሎችና ሃይማኖቶች ከጥቃት መከላከል እንደሚያስፈልግም አሳስበዋል ፕሬዚዳንት ሳለወርቅ የዜጎች መሰረታዊ መብቶች የህግ የበላይነት የህግ ተገዥነት ተጠያቂነትና የሀሳብ ነጻነት ለአድጋ እንዳይጋለጡ መጠንቀቅ እንደሚያስፈልግም አስታውሰዋል ፕሬዚዳንቱ አሂን መልእክት ያስተላለፉት ከኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ጋር ትላንት ከተወያዩ በኋላ ነው መረጃዎቻችን ቀጥለዋል በትላንትና ሁለት በጎፋ ገብርኤል አካባቢ በተከሰተው የሰዓት አደጋ በ25 ሰዎች ላይ ጉዳት መድረሱ ተገልጿል በንፋስ ስልክ ላፍተው ክፍለ ከተማ ወረዳ 6 ጎፋ ገብርኤል ቤተክርስቲያን ጀርባ በተከሰተው የሰዓት አደጋ በ28 ሰዎች ላይ ከባድና ቀላለ በጭስ የመታፈን አደጋ እንደደረሰባቸው የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል የኮሚሽኑ የህዝብ ግንኙነት ባለሙያ ንጋቱ ማሞ ለብስራት ሬዲዮ እንደተናገሩት ትላንት የካት 6 ቀን 2015 ዓ ምት እስከ ቀኖ 9 ሰዓት ከሀያ ላይ ንፋስ ስልክ ላፍቶ ክፍለ ከተማ ወረዳ ስድስት ጎፋ ገብርኤል ቤተ ክርስቲያን ጀርባ ያገለገሉ አሮጌ ጎማዎች ላይ የተነሳው የሰዓት አደጋ መሆኑን ተናግረዋል የሰዓት አደጋው ከጎፋ ገብርኤል ቤተ ክርስቲያን ጀርባ በሚገኝ ጋራጅ አጠገብ ባለ ክፍት ቦታ የተከማቸ አሮጌ ጎማ ላይ ከደረሰው ጉዳት ውጪ በቤተ ክርስቲያኑ ላይ ጉዳት አለመድረሱ ተነግሯል በሰው ላይ ምንም አይነት ጉዳት አለመድረሱን ትላንት አስቀድሞ በወጣው መግለጫ ተገልጾ የነበረ ሲሆን ባልታወቁና በቤተክርስቲያን ክርስቲያን አደጋ ደረሰ በሚሉ ሀሰተኛውሪ በርካታ ሰዎች ወደ ስፍራው እያመሩ ስለነበር የቤተ ክርስቲያኑ ደህንነት ቅድሚያ ሰጥቶ ኮሚሽኑ ሲሰራ ስለነበር መሆኑን ንጋቱ ጨምሮ ለራዲዮ ጣቢያው ተናግረዋል ኮሚሽኑ በዛሬው ት እንዳስታወቁት በአደጋው ሀያ ስመንሰዎች ጉዳት የደረሰባቸው ሲሆን ከነዚህ ውስጥ አምስት ከፍተኛ በጭስ መታፈን አጋጥሟቸው በኮሚሽኑ አምፑላንስ ዘውዲቶ ሆስፒታል ና በአካባቢው ባለ ጤና ጣቢያዎች መላካቸው ተነግሯል የአደጋው መንስ እየተጣራ መሆኑንም ኮሚሽኑ አስታውቀዋል ፖሊስ ከሰሞኑ ባሰራቸው ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ምእምናን ላይ የ 14 ቀን የምርመራ ጊዜ መጠየቁን የቤተ ክርስቲያኑ አንጸበቃዎች በማህበራዊ ትስር ገጽጻቸው አስታውቀዋል ፖሊስ ምእመናኑን በቁጥጥር ስር የዋለው በሽብር ተግባር ና ህገ መንግስቱን በሀይል ለመናድ መደበኛ አደረጃጀት ፈጥረው ሲንቀሳቀሱ ደርሼባቸዋለሁ ማለት ነው ሰባት ተጠርጣሪዎች በዋስ እንደወጡ የገለጹት ጠበቆች የኦርቶዶክስ ሰባኪ መምህር ተአባ ሰፋን ጨምሮ አምስት ተጠርጣሪዎች ግን ቀን ቀጠሮ ተሰ

የተከታተላችሁ የምትገኙት የኢትዮ ኒውስ አጫጭር ዜናዎችና መረጃዎችን ነው የኦሮሚያ ክልል ጽጥ ኃይሎች ከአማራ ክልል ጎንደር ከተማ የተነሳ የህዝብ ማመላለሻ አውቶቡስ ጎሃ ከተማ ላይ እንዲመለስ ማድረጋቸውን ዶችቬለ ና ቪኦኤ ዘግበዋል ህክምና ፈላጊዎችና ህጻናትን ጨምሮ መንገደኞች አማራ ክልል ደጀን ከተማ ውስጥ በቤተ ክርስቲያን ና መስጊድ ውስጥ ጠልለው እንደሚገኙ ዘገባዎቹ ጠቅሰዋል የክልሉ ጽጥ ኃይሎች ተጓዦችን መመለስ የጀመሩት ካለፈው ሳምንት ሀሙስ ጀምሮ መሆኑን መንገደኞቹ ተናግሯል ተብሏል የክልሉ ጸጥታ ኃይሎች መንገደኞችን ለምን እንደመለሱ አለመነገራቸውን ዘገባዎች ጨምሮ አመላክቷል ይህ ዜና እስከተጠናከርበት ሰት ድረስ መንግስት በጉዳዩ ላይ ያለው ነገር የለም ሌላው መረጃችን ኢሰመጉ በአዲስ አበባ የከፈትኩት አዲስ የምርመራ ቢሮ የካይት አራት ላይ በሌሊት ማንነታቸው ባልታወቁ ሰዎች ተሰብሮ የክፍል ሀላፊው ላፕቶፕ ኮምፒውተር ተወስዷል ሲል ትላንት ባወጣው መግለጫ አስታውቋል ቢሮ ውስጥ ሌሎች ላፕቶፖች ሳይወሰዱ ጭምር የሰብአዊ መብትሰት ምርመራዎችን የያዘው የኃላፊው ላፕቶፕ ብቻ ተለይቶ መወሰዱ የቢሮ ሰበራዊ የተጠናና ብርበራ የሚመስል ዝግጅት መሆኑን ኢሰመጉ ገልጿል ኢሰመጉ መንግስት በጥቋሙና በሰብዊ መብት ተሟጋቾች ላይ እየደረሱ ያሉ ጫናዎችና ማስፈራሪያዎችን በአስቸኳይ እንዲያስቆምና ጥበቃና የህግ ክልል እንዲሰጥም ጠይቋል እየተከታተላችሁ የምትገኙት ኢትዮኒስ ኒውስ አጫጭርና ልዩ መረጃዎችን ነው በፌዴራል መንግስትና በህወሀት መካከል አስቸኳይ የፖለቲካ ውይይት ያስፈልጋል ተብሏል የአፍሪካ ህብረት የሰላም ጥምር ኮሚቴ በፌዴራል መንግስትና በህወሀት መካከል በተፈረመው የሰላም ስምምነታት ተግባበር ዙሪያ በካ ው የመጀመሪያ ስብሰባ በሁለት ወገኖች መካከል አስቸኳይ ፖለቲካ ውይይት እንደሚያስፈልግ አስታውቋል የፖለቲካ ውይይቱ የሚታዩ ችግሮችን ለመፍታት ሁነኛ አስተዋጽኦ ይኖረዋል የተባለ ሲሆን የአፍሪካ ህብረት የሰላም ስምምነቱ አፈጻጸም ለመከታተል ለአቋቋሙ የክትትል ማረጋገጫ ና ተገዥነት ዘዴን ለሚከታተለው ቡድን አካባቢያዊ ሽፋን ለማሳደግ ለመደገፍና ለማጎልበት ያግዛል ተብሏል በቅርቡ ጠቅላይ ሚኒስትር አብይ አህመድ በህወሀት ቃል አቀባይ ና ተደራዳሪ ጌታቸው ረዳ ከተመራ የ ት ሎብ ጋር መወያየታቸው የሚታወስ ሲሆን አሁን ይደረግ የተባለው የፖለቲካ ውይይት በምን አይነት ሁኔታ መካሄድ እንዳለበት ኮሚቴው አላሳወቅም። በአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽነር አምባሳደር ባንኮሌ አዲዮ የሚመራው ጥምር ኮሚቴው በግጭት ውስጥ ያሉ አካላትና የምስራቅ አፍሪካ የልማት በይነ መንግስታት ባለስልጣን ኢጋድ ተወካዮችን ያካተተ መሆኑ ተነግሯል ኮሚቴው በሁለቱ ወገኖች መካከል የተደረገው የሰላም ሂደት አሁንታዊ እርምታን እንዳመጣ ይመጫሉ ያለ ሲሆን በተለይም አስፈላጊ አገልግሎቶችን ወደ ነበረበት በመመለስ የባንክ የቴሌኮሚኒኬሽን የህክምናና ሰብአዊ ድጋፎች ተደራሽ ማድረግ መቻሉን አስታውቋል ኮሚቴው በትግራይ ክልል የየብስ ትራንስፖርት የትምህርት ቤቶችና ሌሎች የትምህርት ተቋማትን በፍጥነት እንዲከፈቱ ጥሪ አቅርቧል ኮሚቴው ለሰላም ስምምነቱ ተፈጻሚነት በአስቸኳይ ይደረካለው የፖለቲካ ውይይት በተጨማሪ ባለድሻ ያላቸው አካላት ሚናቸው እንዲወጡም ቀሪ አቅርበዋል በመጨረሻም በአዲስ አበባ በሚካሄደው የአፍሪካ ህብረት ጉባኤ ላይ ሰላሳ አምስት ፕሬዚዳንቶች ና አራት ጠቅላይ ሚኒስትሮች እንደሚሳተፉ ተገልጿል ከነገ ጀምሮ በአዲስ አበባ በሚካሄደው ሰላሳ ስድስተኛው የአፍሪካ ህብረት የመሪዎች ጉባኤ ና አርባ ሁለተኛው የህብረቱ የስራ አስፈጻሚዎች ስብሰባ ላይ ሰላሳ አምስት ፕሬዚዳንቶች ና አራት ጠቅላይ ሚኒስትሮች እንደሚሳተፉ የውጭ ጉዳይ ሚኒስትር አስታውቋል የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም በሰጡት ሳምንት መግለጫ በአፍሪካ ህብረት ስብሰባ ላይ የአምስ አንድ ሀገራት ልኡካን ቡድኖች እንደሚሳተፉ አስታውቋል በመድረኩ ላይ 3 አምስት ርሳነ ብሔሮች አራት ጠቅላይ ሚኒስትሮች አስራ አንድ የውጭ ጉዳይ ሚኒስትሮች አስራ ሶስት ቀዳማ የሚያ ቤቶች ና አስር የአለም አቀፍ ድርጅት ሀላፊዎች እንደሚታደሙ ገልጸዋል ቃል አቀባዩ በመግለጫቸው መድረኩ በአንድ ጊዜ በአንድ ቦታ የሚካሄድ ና ሀገራት ጥቅማቸውን ለማስከበር የሁለት ዮች ና የባለብዙ ወገን ዲፕሎማሲ ስራዎች የሚከናወንበት መሆኑን ጠቅሰዋል አክለውም ጉባኤው የአፍሪካ ነ ነጻ ንግድ ቀጠና ጉዳይ ላይ በስፋት እንደሚመክርም ተናግሯል ኢትዮጵያ በጉባኤው ስኬታማ የዲፕሎማሲ ስራዎች ለማከናወን የነቃት ለማድረግ ፎሎ መዘጋጀቷን የገለጸው አምባሳደር መለስ ኢትዮጵያ የገጠማትን የሰላም ችግር በአፍሪካ ህብረት ማዕቀፍ እንዲፈታ ለተደረገው ጥረት ምስጋና ታቀርባለችም ብሏል በጉባኤው የጸጥታ ምክር ቤት ማሻሻያ ና የተለያዩ ህግ ሰነዶች ይጸድቃሉ ተብሎ እንደሚጠበቅ የተገለጸ ሲሆን ቀጣዩን የአፍሪካ ህብረት ፕሬዚዳንት ኮሞሮስ ከሴኔጋል እንደምትረከብም ተነግሯል የተከበራችሁና የተወደዳችሁ የኢትዮ ኒውስ ተከታታዮቻችን ለዚህ መርሃ ግብር የተዘጋጁ የኢትዮ ኒውስ ልዩና ወቅታዊ መረጃዎች የተከታተላችሁት ይመስል ነበር ሌሎች ሰበርና ወቅታዊ መረጃዎችን ለማግኘት ኢትዮ ሰብስክራይብ ማድረግ አትርሱ እንዲሁም ስቲከሮችን በመግዛት ኢትዮ ኒውስን ደግፉ በያላችሁበት ጤና አይስጥልን።